በስመ አብ ወወልድ በመንፈስ ቅዱስ አህዶ አምላክ አሜን ሊቃውንተ ቤተ ክርስቲያን አባቶች ካይናት ለካነ ምስጢር ወንድሞች ዲያቆናት እግዚአብሔር የሚወዳቸው አባቶች እናቶች ህፃናት ጭምር በሩ እግዚአብሔር ስም ፍጹም ሰላም ሰላም ላችኋለው እንደምኑ ዋላችሁ እንደምን ቆያችሁ አሜን ሳይገባን ተገብቶን በቅዱስና አደባባይ ሰብስቡ ቃሉ እንድንሰማ የፈቀደልን ደኛ አጥያት ሳይሆን እንደ ቸርነት በረዴቱ ሰብስቦ በቸርነቱ ጠብቆ እችን ቀንና ሰዓት የሰጠን ቅዱስ አምላካችን ክብር ምስጋና ለርሶ ይሁን መሰረት ነቢያት ትንቢት የተናገሩላት እናታችን ቅዱስ ድንግል ማርያም በተጠማን ጊዜ እውነተኛውን መጠጥ ያገኝንባት የእውነተኛ ማሰሯችን በተራብን ጊዜ እውነተኛውን መብል ያገኝንባት ንጹህ መሶ ወርቃችን እናታችን ቅድስ ድንግል ማርያም አቁራዊ ተማስ ተምረት ክብር ምስጋና ለርሷ ይሁን ቅዱሳን መላይት ቅዱሳን ነቢያት ደናግል መነኮሳት የክብራቸው ክብራቸውና እንደየ ማይረጋቸው ክብር ያደልልን እግዚአብሔር አምላካችን እንደወደደና እንደፈቀደ እዚህ አድርሶናል በድጋሜ ክብር ምስጋና ለእርሶ ይሁን እንኳን ለእናታችን ለቅድስ ድንግል ማርያም የስደት ወርህ መታሰቢያ አደረሰን አደረሳችሁ ላለው ከዛሬዋ እለት ጀምሮ እስከ ህዳር ስድስት ድረስ ዘመነ ስደት ወይም ወርሃ ጽጌ እየተባለ በቤተ ክርስቲያን አባቶች ሊቃውንት ስለ እናታችን ስለ ቅድስ ድንግል ማርያም ስደት ስለ አምላካችን ስለወልዳታችን ስለ ኢየሱስ ክርስቶስ ለእኛ ሲል የተሰደደውን ስደት እያሰብን ሊቃውንቱ በማይሌት ያመሰግኗታል እናታችን ቅድስት ድንግል ማርያምን እስኪ ቅዱስ ያሬድ ከደረሰው ድርሰት በመጽሐፈ ወረ ውስጥ ከሚገኘው ከእናታችን ከቅዱስ ድንግል ማርያም ምስጋና አንድ ምስጋና እናመስግንና ወደ ትምህርታችን እንሄዳለን እንዘ

ሰናይቲ በይለተተ ስለቃሉ ወንጽ ስለ ቃሉ ቅዱስ አምላካችን ክሩስ ጋና የድረሰው ቅዱስ ያሬዝ ከደረሰው ድርሰት ውስጥ ነው አሁን የዘመር ነው እግዚአብሔር አምላክ እኛንም ፈቅዶልን እንድናመሰግናት እንዘምርላት እሱ ይርዳን ህፃኑን እናቱንና ህፃኑን ይዘህ ወደ ግብፅ ሽሽ የማቴዎስ ወንጌል ምዕራፍ ሁለት ቁጥር 13 ጀምረን ቃሉን እናገኘዋለን ስለ ቃሉ ቅዱስ አምላካችን ክብር ጋር ለእርሱ ይድረሰው ቃሉን የተናገረው በእግዚአብሔር መልካም ፈቃድ ቅዱስ ገብርኤል ነው የተነገረው ደግሞ ለአባታችን ለደጉ ለቅዱስ ዮሴፍ ነው ይህ ቃል እንዴት ተነገረ ብለን ስናስብ ቅዱስ ገብርኤል ለቅዱስ ዮሴፍ ሲናገር ህፃኑንና እናቱን ወደ ግብፅ ይዘሽሽ ብሎ ሲናገር አስቀድሞ ትንቢተኛው ሆሴ እንዲህ ብሎ ተናግሮ ነበር ልጀን ከግብፅ እጠረዋለሁ ብሎ የተናገረው ቃል ይፈጸም ዘንድ አንደኛው ይህ ነው ሁለተኛው ደግሞ መድኃኒታችን ኢየሱስ ክርስቶስ እናታችን ቅድስት ድንግል ማርያም እኔና እናንተ በዚህ ምድር ላይ ስንኖር ነገሮች ሳይስተካከሉልን ቀርተው ከሀገር ወደ ሀገር ብንሰደድና ብንፈልስ መጀመሪያ እርሱ በተግባር ሲያሳየን ነው ብትሰደዱ አበሪያችሁ ሰደዳለሁ ብትራቡ አበሪያችሁ እራባለሁ ሲለን ነው ወደ ታሪኩ ስንገባ ቅዱስ ገብርኤል ለዮሴፍ የነገረው በዘመኑ የአይሁድ ንጉስ ሄሮድስ ተብሎ የሚጠራው ንጉስ ምድራዊ አስተሳሰብ ያለው የስጋውን ፍላጎት የሚከተል አስተሳሰቡ ሁሉ ምድራዊ ፍርድ ጎደለ ዳ ተበደለ ብሎ የማይፈርድ ንጉስ ነበርና ምን የሚያመልከው ምድራዊ ነገር ስለነበር መድኃኒታችን ኢየሱስ ክርስቶስን መወለዱን በሰባሰገል ሰገል አማካኝነት ሲያውቅ ይህማ የእኔን ንግስና ይቀማኛል እኔን ከወንበሬ ያወርደኛል ብሎ በምቀኝነት ተነስቶ በአይሁዶች አካባቢ ያሉትን ህፃናት እያስጨረሰ በነበረበት ሰዓት ያኔ ትንቢቱ የሚፈጸም ዘንድ ከግብፅ ልጅን ጠራሁት ያለው መድኃኒታችን ኢየሱስ ክርስቶስ ሲፈጸም ዘንድ ቅዱስ ገብርኤልን ልኮ ለቅዱስ ዮሴፍ ህፃኑንና እናቱን ይዘ ወደ ግብፅ ሽሽ አለው ነገር ግን መድኃኒታችን ኢየሱስ ክርስቶስ እና እናታችን ቅዱስ ድግል ማርያም ከቤተልሔም ወጥተው ወደ ግብፅ ሲሰደዱ ሄዶርስ ክፉ ነገሩን መሰንዘር ጀመረ የእግዚአብሔር ልጆች እንዲህ ነበር ያደረገው ሁለት ዓመት እየሞላቸው ህፃናት ያሏችሁ አምጡ እኔ ምግብ እሰጣችኋለሁ እኔ የምትፈልጉትን ነገር አደርግላችኋለሁ እያለ ህፃናትን መጨረስ ጀመረ ወላጆችን ያለ ልጅ አስቀረ እናቶችን በእንባ መላ ዛሬም ዳግማዊ ሄሮድስ ተነስቷል ኢትዮጵያ ላይ እናቶች አለቀሱ ኢትዮጵያ እያለቀሰች ነው ማን የሚያጽናናት የእግዚአብሔር ልጆች ያሻግሩናን ብለን የሾምናቸው ያሻግሩናን ብለን የታመንላቸው በልባችን አምነን ታምነንላቸው እነሱ ግን ከዱን አዎ ቅዱስ ዳዊት እንዲህ የሚል ቃል ይናገራል በአፎሙ ይድህሩ ወበልቦሙ ይረግሙ ይላል በአፋቸው እየመረቁ በአፋቸው የሚናገሩት ቃል ያማረ በልባቸው ግን የሚያስቡት የሚሰሩት የሚተገብሩት ነገር የሚያስለቅስ ነገር ሆነ የእግዚአብሔር ልጆች ሄሮድስ እንዲህ ነበር ያደረገው ህፃናቱን አምጡ እኔ የምትፈልጉትን ነገር አሟላላችኋለሁ እያለ ነበረ በይሁዳ አካባቢ ያሉት የጨረሳቸው እግዚአብሔር ልጆች ዛሬም እኮ በዘመናችን ምን ያላየነዋለ እግዚአብሔር ልጆች ኦርቶዶክሳውያን ያለንበትን ቦታ እስኪ እንጠይቅ ራሳችን እንጠይቅ እስቲ እግዚአብሔር ልጆች ህፃናት የማይናቁበት የማይተውበት ዘመን የማይራራላቸው ዘመን አይተናልኩ ታቦቱ ከመንበሩ ወጥቶ ሲሰደድ አይተናልኩ ይህ በእኛ ዘመን የሆነው ነፍሰ ጡሯን እርጉዟን ከወዷ እኮ የስምንት ወር ሽል አውጥተው እኮ የገደሉበት ትውልድ የተፈጠረበት ዘመን ላይ ያለ ነው የእግዚአብሔር ልጆች ይህ ግን እስኪ ራሳችን እንጠይቅ እኛ ምን ላይ ያለ ነው ለእግዚአብሔር ተመችተነዋሎይ ለእግዚአብሔር ትእዛዝ ተገዦች ነኖይ ብለን ራሳችን እስኪ እንጠይቅ በእኔና በእናንተ ዘመን ይህ መታየቱ ያሳፍራል አባቶች ቤተ መቅደስ ላይ እግዚአብሔርን እያገለገሉ ባሉበት ሰዓት ታረዱ ደማቸው ፈሰሰ እንደ በዓል በግ ታረዱ የእግዚአብሔር ልጆች ሄሮድስ እንዲህ ነበር ያደረገው ዛሬም ተረፈ ሄሮድሳውያን አሉ የሄሮድስ ዘሮች አሉ ኢትዮጵያን ያዝለቀሷት የእግዚአብሔር ልጆች ኢትዮጵያ ሀዘን ላይ ነች በዚህ ዘመን ደግሞ እኔና እናንተ ለምን አንነሳም ትጉ ተነሱ ተንሶ ኑር ወንጊሳ ባህነ በላ ለቅዱስ ሲናገር በዚህ ምዕራፍ በሚባል መጽሐፉ ላይ ተንሶ ኑር ወንጊሳ ባህነ በላ ኩልን አለ የእግዚአብሔር ልጆች እንገስግስ ተነሱ ውጡ አለ ከዝም አልጋ ተነሱ አለ ከሀሜተኝነቱ አልጋ ተነሱ አለ ከነገረኝነቱ አልጋ ተነሱ አለ እኛ ግን ምን ላይ ነው ያለን የእግዚአብሔር ልጆች እስኪ ራሳችንም ፈትሽ እግዚአብሔር ልጆች መድኃኒታችን ኢየሱስ ክርስቶስ እኮ በተግባርም ያዘዘን አለ በቃልም ያዘዘን አለ እስኪ ትእዛዙን እየፈጸምን ነወይ በተለይ በውጣትነት ዘመን ማንን ማሰብ ያስፈልጋል እግዚአብሔርን ማሰብ ያስፈልጋል በእኔና በእናንተ እድሜ ቤተክርስቲያን ጥቁር መልበሷ ያሳዝናል ቤተክርስቲያን መሰደዷ ያሳዝናል ቤተክርስቲያን መቃጠሏ ያሳዝናል የኔና እናንተ ያጢያት ስለበዛ እኮ ነው ይሄ ሁሉ ነገር የመጣው ለቤተክርስቲያን የሚቆረቆርላት ጠፋ ሄሮድሳውያን በተሰበሰቡበት አካባቢ ቤተክርስቲያንን የሚቆሙላት ጠበቃ ጠፋ እግዚአብሔር ለቤተ ክርስቲያን ጠበቃ የሚሆኑ አባቶችን ያብዛል የቀመረው ቀመር ወይም የጀመረው የክፋት ስራ አልተሳካለትም የእግዚአብሔር ልጆች ህፃናትን ጨረሰ ኢየሱስ ክርስቶስን ግን ሊያገኘው አልቻልም። ምንድን ነው እሱ ያሰበው እሱን ገድዬ እኔ ንግስ አለሁ አ እግዚአብሔር ካላነገሰ ማንም ሊኖር አይችልም ሰራዊት ያለውም በሰራዊቱ አይ መካ ነው ያለው ቅዱስ ዳዊት እይት መካ ሃያል ባይሉ ዘሰይት መካ በእግዚአብሔር እይትመካ መካ ባል በብሉ ዘሰይት መካ በእግዚአብሔር አለ ቅዱስ ዳዊት ሀያልም በሃያልነቱ አይ ሰራዊትም በሰራዊቱ ብዛት በዛት አይ አለ የእግዚአብሔር ልጆች መመካት በማን ይሻላል አለ በእግዚአብሔር ይሻላል አለ እግዚአብሔር ልጆች በእግዚአብሔር ይሻላል መመካት ሰራዊቱም ይከዳል ባይለጸግነቱም ይፈርሳል ይጠፋል በእግዚአብሔር መመካት ግን እርሱ ጨለማን ያሻግራል እግዚአብሔር ልጆች እሱ ጨለማን ያሻግራል እግዚአብሔር ልጆች ሄሮድስ ድሃዎቹን በደለ በሰው ዘንድ የሚፈራ ነበር በሰው ዘንድ የሚከበር ነበር ነገር ግን ቅዱስ ዳዊት እንዲህ ብሎ ተናግሮበታል በዚህ በመዝሙር 33 ቁጥር 21 ጀምረን ስናነበው የኃጢአተኛ ሞቱ አስከፊ ነው ይላል የሄሮድስን ታሪክ ስንመለከት አሟሟቱ የከፋ ነበር የእግዚአብሔር ልጆች የከፋ ነበር አማማቱ በጣም የሚያሳዝን ነበረ አዎ እግዚአብሔር እኮ ተናግሯል እንዲ ነው የሚለው በዮሐንስ ወንጌል ምዕራፍ 10 ቁጥር 18 ላይ እንዲ ይላል እኔ በፈቃዴ ነፍሴን አኖራታለሁ እንጂ ከኔ ማንም አይወስዳትም ነው ያለው ሄሮድስ ግን ጦር ሰነዘረበት የእግዚአብሔር ልጆች ዘላለማዊው ንጉስ ጊዜያዊ ንጉስ ጦር ሰነዘረበት የእግዚአብሔር ልጆች ዛሬም እኮ ምድራዊ ንጉሥ ሰማያዊ ቅዱስ ቤተ ክርስቲያንን ጦር ሰነዘረባት ኦርቶዶክሳውያን በማንነታቸው እየታረዱና እየተወጉ እየሞቱ እኮ ነው ያሉት የእግዚአብሔር ልጆች እየተሰደዱ ነው ያሉት ነገር ግን እይፈርሆ ለእኮ ስማአንተ መስሌ ይላል በዚህ በመዝሙር 32 ጀምረ ስናነበቅ ቅዱስ ዳዊት እይፈርሆ ለእኮ ስማአንተ አንተ ከእኔ ጋር ከወንክ ክፉውን ነገር አልፈራ ማለ ቅዱስ ዳዊት ሲናገር እኛም ከእግዚአብሔር ጋር ሆነን ይህን ክፎ ዘመን እናልፈዋለን ችግር የሆነ አሁን እኛ ላይ እግዚአብሔር አባትነቱን መቸም አያነሳም እኛ ግን ልጅነታችን ካር ነው ግዚአብሔር ልጅ ልጅነታችን ካር ነው እርሱ ሳያቆስል የቆሰለልን እርሱ መራራ ጠጥቶ እኛን የጣፈጠ ያጠጣንን እግዚአብሔርን አንታመነዋለን ግዚአብሔር ልጆች እየታመንን ያለ ነው የሚያጠፋንን እያከበርን የሚያድነንን እየናቀን የሚገለንን ለምንድ ነው በእግዚአብሔር ትእዛዝ ውስጥ የማንቀመጠው ለምንድነው ስጋውና ደሞን የማንቀበለው ለምንድን ነው የማንመላለሰው ተንሶ ኑሮ ንግሳ ተነሱ ከኃጢአቱ አልጋ ተነስ ይህ ዘመን ወደ ኃጢአቱ የምንሄድበት ዘመን አይደለም ለዓለም የምንታመንበት ዘመን አይደለም አለም ጋር የምንወዳጅበት ዘመን አይደለም ይህን ዘመን የምናልፈው ከእግዚአብሔር ጋር ስኖን ነው ይህን ዘመን የምናልፈው ጠዋት ተነስተን ኪዳን ስናደርስ ነው ይህን ዘመን የምናልፈው ቅዳሴውን ስናስቀድስ ነው ነገር ግን የኔና የናንተ ስራ ምን ሆነ በተቃራኒ ሆነ እግዚአብሔር ልጆች በተቃራኒ ጠዋት ተነስተን ኪዳን አድርሰን በአባቶች ተባርከን ቃሉን ሰምተን መምጣት ሲኖርብን እኛ ግን የምንገኘው ሬስቶራንት ለሬስቶራንት ሆነ እጣኑን አሽትተን በምንፈወስበት ፈንታ እኛ ግን ራሳችን ከመቆጣጠር አልፍ የማይሆን ጭስ እያጨስን የራሳችንም ሰላም ስንነሳ እንገኛለን የሰዎችንም ሰላም ስንነሳ እንገኛለን ቅዳሴውን አስቀድሰን ጸበሉን ጠጥተን በምንፈወስበት ፈንታ ራሳችን ከመቆጣጠር አልፈን የማይሆን መጠጥ እየጠጣን ሀገርን ሰላም እንነሳለን ራሳችንም ሰላም እንነሳለን እግዚአብሔር ልጆች ማስተዋሉን እግዚአብሔር ያድለን ማንም ነፍሴን ከእኔ ሊወስዳት አይችልም አለ ማንም ነፍሴን ሊወስዳት አይችልም ይሄን እያየ እሱ ምን አደረገ ሰይፍ አነሳበት የእግዚአብሔር ልጆች ይህ ነው ሄሮርስ ገላለሁ ብሎ የተነሳው ማንም ነፍሴን ከኔ አይወስዳትም እኔ ራሴ በፈቃዴ እወስዳት አለው አለ በሰይፍ አደለም የሞተው ራሱ ተሰቅሎ ነው የተሰቀለውም ለእኛ ሲል ነው እግዚአብሔር ልጆች የተሰቀለውም ለራሱ ለሄሮርስ የሰው ዘር ለሆነ ሁሉ ነበር የተሰቀለው ነገር ግን የተሰቀለለትን ትቶ የሚሰቅለውን ወደ ብርሃን የሚመልሰውን ትቶ ወደ ጨለማ የሚወስደውን የጥላት ዳብሎስን ምክር ስለሰማ ነው ሁሉ ነገር የመጣው እግዚአብሔር ልጆች ይህ ሁሉ ነገር የመጣው ነገር ግን ከእግዚአብሔር ጋር ያሉት ይሻገራሉ ከእግዚአብሔር ጋር ያልሆኑት ይጠፋሉ አዎ ፈሮንን መመልከት እንችላለን እስራኤላውያንን ሲያሰቃይ እስራኤላውያንን ተስፋ አስቆርጧቸው እሱ በሰው ዘንድ የተፈራ በሰራዊቱ ብዛት የሚመካ ምድራዊ ንጉስ ነበረ ልክ ዛሬ እንደሚደረገው ማለት ነው እስራኤላውያንን ምን ያደርግ ነበረ ከፊታቸው የኤርትራ ባይር አለ በቀኛቸው የራሱን ሰራዊት አሰለፈባቸው በግራውም የራሱን ሰራዊት የፈሮኑ ሰራዊት አሰለፈባቸው ልብ በሉ እንግዲህ በመሃላቸው ማንም የለም እስራኤላውያን ተከበዋል በግራም በቀኝም በሰራዊት ተከበዋል ከፊታቸው የማን አለ አለ ምን አለ እሱ ሲያስብ እኔ እስራኤላውያንን እንደ ገልቀጥቅጨ እንደ ሰማቅልጨ እገዛለሁ ብሎ ተነሳ እንግዲህ አረ እግዚአብሔርን ስናስቀድም ነው ምንችለው ይችላል እግዚአብሔር ካልቀደመ ባዶ ነው እግዚአብሔር ደግሞ የሱ የሆኑት ሲነኩበት ይቆጣል የእግዚአብሔር ልጆች እግዚአብሔር እግዚአብሔር እግዚ መስተበቅል ጋህደ ይላል ሲበቀል እንኳን በግልጥ ነው ይላል እግዚአብሔር ልጆች በግልጥ ነው መመልከት እንችላለን እስራኤላውያን በሰው ዘንድ ተስፋ የተቆረጠባቸው ናቸው ሰውን አንመ እስራኤላውያን ማንን ነበር ያመኑት እግዚአብሔርን አምነን ሲቦል እግዚአብሔር ስቧዝ ስባ እግዚአብሔርን ያመሰግኑ ነበር በመከራ ውስጥ ያመሰግኑት ነበረ ዛሬም እኔና እናንተ በመከራ ውስጥ ነው ያለ ነው እንደ እስራኤላውያን ማመስገን ያስፈልገናል እንደ እስራኤላውያን ባይሩን ሰንጥቀን ይህን እሳዘመን ሰንጥቀን ለማለፍ እግዚአብሔር ጋር መሆን ያስፈልጋል ልጆች መታመን ይሻለና እግዚአብሔር ልጆች እግዚአብሔርን ስናምነው እግዚአብሔርን ትዛዙ ስናከብረው የምናልፍበት መንገድ ይነግረናል ቅዱስ ገብርኤል እኮ ህፃኑንና እናቱን ይዘው ወደ ግብፅ ሄዳ እኔና ወደ በልቦናችን አምላካችን እግዚአብሔር ከሁላችንም ጋር ሲሆን ጨለማውን እንሻገረዋለን አለቱን እንሰነጥቀዋለን እስራኤላውያን እንዲህ ነበር ያደረጉት ፈሮን ሰራዊቱን አስከትሎ ሂዶ በፊታቸው ኤርትራ ባይራለን በምንም ሊሻገሩት አይችሉም እንደ ሰማቅ ለጭ እንደ ገልቀጥቅጭ ገዛቸዋለሁ ብሎ ተነሳ እየተነሳው ግን በራሱ መብት ንግስናውን በራሱ እንዳገኘ አድርጎ ራሱ እንደፈጠረው አድርጎ ነበር ያመነው እግዚአብሔርን ሳይሆን ሰራዊቶቹን ነበር ያመነው ልብ በሉ እንግዲህ እስራኤላውያን ግን እግዚአብሔርን ነበር ሲጠሩ የነበረው እግዚአብሔርን ነበር ሲያመሰግኑ የነበረው በእግዚአብሔር ነበር ሲመኩ የነበረው ከእግዚአብሔር ጋር የሆኑት ተሻገሩ የኤርትራ ባይር ተከፍሎ እስራኤላውያን ተሻገሩ ሀያል ነኛለው አለምን አንዳድርጌ እገዛለው ለው ሲል የነበረው ፈሮን ግን ባይር ውስጥ ገብቶ ቀረ እግዚአብሔር ልጆች ይህን ማየት ያስፈልጋል በዘመኑ ያሉ ነገስታቶች ይህን ታሪክ ሊያነቡ ያስፈልጋቸዋል እንዳይጠፉ ወደ እግዚአብሔር መመለስ ያስፈልጋቸዋል እንኳንስ ቀርቶ ለነሱ ሀያላን ብሎ የሚገልጸውን መጽሐፍ ቅዱስ የሚናገርለት ፈርዖንን እንኳ አልታመነችም አለም አለም ካሃዲ አለም መጨረሻ የምታጎናጽፈው የሞት መጎናጸፊያ ነው ለዓለም ወዳጅ የሆኑ ሰዎች ሲጠቀሙ ማንም ያየ የለም ሲጎዱ ነው እንጂ እንዲህ ነው ሚለው ልቁ በዚህ ዶም ላይ ሲናገር አለምሰ ታማስኖ ለዛፍቀራ አፍቀራ መኑ ጠቢብ አምር ግብራ እስፍንቱ አማሰነስ በህምዛ አስጊር አለ አለም የወደደችን ታጠፈዋለች አለ አለምሰ ታማስኖ የወደደችን ታጠፈዋለች መኑ ጠቢብ አምር ግብራ የሷን የጥፋቷን ጥበብ አውቆ የጥፋቷን ሲስተም ብልሃት አውቆ ከእሷ የሚርግ ምን አይነት ብላተኛ ነው ይላል እግዚአብሔር ልጆች ምን አይነት ብላተኛ ነው ይላል ይህን አላወቀም ነበር ሄሮድስ እንደሚጠፋ አላወቀም ነበር በሰው ዘንድ ተንቆ እንደሚጠፋ እንደሚሞት እንደሚሰቃይ አላወቀም ነበረ መድኃኒታችን ኢየሱስ ክርስቶስን ሲያሳድደው 14ህልፍ ህፃናት አስጨረሰ ይላል መጽፍ የእግዚአብሔር ልጆች የዚህ ሁሉ ደም እሱ ላይ አረፈ ዛሬም ኢትዮጵያ ላይ የሚፈሰው ደም ከባድ ነው እግዚአብሔር ልጆች አዎ እግዚአብሔር አለው ብሎ አያከብርም የለውም ብሎም ደግሞ አይተውም በሰው ዘንድ የተናቀውን እግዚአብሔር ከፍ ያደርጋል ሰው ሲኖረን ያከብራል ሰው ሲያጣ ደግሞ ይንቃል ሰው የሚያከብረው ከአንተ የሚፈልገው ነገር እስከሚያገኝ ድረስ ነው የሚያከብርሽ ከአንቺ የሚፈልገው ነገር እስከሚያገኝ ድረስ ብቻ ነው ከአንቺ የሚፈልገውን ካገኘ በኋላ የለም ሰው ከአንተ የምትፈልገውን ካገኘሽ በኋላ የለችም ሷ የሰው ይሄ ባሪው ነው እግዚአብሔር ልጆች እግዚአብሔር ግን አለውም ብሎ አይደለም የሚያከብርህ የለውም ብሎም አይደለም እሚንቅህ አዎ ኦርቶዶክሳውያን ዛሬ በማንነታችን ተንቀናል እግዚአብሔር ግን ከፍ ያደርገናል ልብ በሉ የዛሬውን መከራ ተውት አዎ እግዚአብሔር እግዚ መሰበቅል ጋደ እናውቃለን ሲበቀልም እናያለን በዚህ በመጻፈ ነገስ ምዕራፍ 2 ቁጥር 14 ላይ ቅርታ ስለ አካብና ስለ ናቡቴ የምናገኘው ታሪክ አለ ናቡቴን ሲያሰቃየው ናቡቴን ሲገለው አካብ ምድራዊውን ንግስናውን ተመክቶ በምድራዊ ያሉት ሰራዊቱን ተመክቶ ሲገለው እንዲህ ያለው እግዚአብሔር በዚህ በነቢዩ ኤልያስ ላይ አድሮ ሂድና ያን የከፋ ንጉስ እንዲህ በለው አለው የልጅን ደም እንዳፈሰስክ የአንተንም ደም ውሾች ልስታን ያለው እግዚአብሔር ከዚህ ይሰውረን እግዚአብሔር ከዚህ ይሰውረን ዛሬም ያቃል ያስፈልጋታል ኢትዮጵያ ላይ ልጆቹ የቅዱስ ቤተክርስቲያን ልጆች ደማቸው እየፈሰሰ ነው ቅዱስ ስጋውና ክብር ደግሞ የሚፈተትበት ቤተክርስቲያን እየተቃጠለች ነው አዎ ለት አይተናል ኔ ማርያም እያሉ እያመሰገኑ ተአምረ ማርያሙን እያነበቡ ውስጥ ገብተው የተመቅደስ በጥይት መቷቸው አባቶቻችን የእግዚአብሔር ልጆች ምን ያላየ ነው አለ በሰብጤ ላይ ስንመለከት ኮ ተሰዶ ሌላ ቦታ ላይ ነው ያረፈው ለምን እንዲህ ይሆናል አድነን እግዚኦስ ማል ቀሄ ወደ ሃይማኖት ማለ ዳዊት አምላኪ ወይ አድነ ቸርሰው ጠፍቷን እናለ ምን ነው ኢትዮጵያ ላይ ቸርሰው ጠፋ እግዚአብሔር ልጆች ምነው ስለ ትንሽ የሚያስብ ሰው ጠፋ ምን ነው ስጋውን ብቻ መከተል በዛ ያከበርናቸው አየን እኮ እኛ የክብር መጎናጸፊያ ለበስናቸው እነሱ ግን የሞት መጎናጸፊያ አየን እኮ እኛ ራሳችን ዝቅ አድርገን ያከበርናቸው እነሱ እኮ ዝቅ አድርገው ሲኒቁና አየናቸውኮ ያሻግሩናል ብለን ሙሴ የሚል ስም የሰጠናቸው እኮ ወደ ጨለማው ሸለቆ ሲከቱን አየን እኮ ነገር ግን እግዚአብሔር ሃሎ በመንግስቱ እንቅድማ አለም ሎ እግዚአብሔር በመንግስቱ ሎ እግዚአብሔር በተስሊስቱ እግዚአብሔር አምላክ ዘላለማዊ ንጉስ አለም ሳይፈጠር በመንግስቱ አለ አሁንም አለ ወደፊትም ይኖራል እሱ ደግሞ ለልጆቹ ያስባል ይቆጣል እንዳልኳችሁ የአንተ ውሾች ሙሾችል ያለው ያንተ ውሾች ያካብ አማማቱንም አይተናል የገዛ ልጁ ተነስቶ ነው የገደለው የገዛ ወገኑ ተነስቶ ነው የገደለው የእግዚአብሔር ልጆች እንዲህ ነው ከእግዚአብሔር ጋር መጣላት የሰይጣን መሆን እንዲህ ነው የእግዚአብሔር ልጆች የሚያመጣው መከራ ከእግዚአብሔር ጋር ግን ስንሆን እኛ እናልፈዋለን አይዟችሁ እናትና አባት እንደሌሏችሁ አልተዋችሁ ማደል ያለው ቅዱስ እግዚአብሔር ሰዎች ቢያገሉን ሰዎች ቢያሰቃዩን ሰዎች ቢያሰድዱን እግዚአብሔር ግን እንዲህ ቃል አለ ሰጥቶናል እናት አባት እንደሌሏችሁ እኔ አልተዋችሁም ብሏል እና በዚህ ልንጽናና ያስፈልጋል እግዚአብሔር ልጆች መጽናት ያስፈልጋል በዚህ ዘመን መተኛት አያስፈልግም መጸለይ ያስፈልጋል ከኃጢአት ተሰዶ ወደ ጽርቅ መንደር መግባት ያስፈልጋል መሰደድ አለብን ከዝሙቱ ወተን ወደ ጽርቁ መሰደድ አለብን ከሀሜቱ ወተን ወደ ባህታዊነቱ መሰደድ ያስፈልጋል ከነገረኝነቱ ወተን ከመናናቁ ከትዕቢቱ ወተን ወደ ትትናውስ መንደር መምጣት ያስፈልጋል እግዚአብሔር ልጆች ያኔ እግዚአብሔር ያሻግረናል ተስፋ አስቆርጧቸው በተንቢተ ዳንኤል ላይ ምዕራፍ ሁለት ቁጥር አራት ላይ ስንመለከት ገናናው ጾር ተብሎ በመጽሐፍ የተጻፈው ንጉሥ እንዲህ ይል ነበረ በማልቀሳቸው ሲረቱት በማልቀሳቸው ሲያሸንፉት ከእግዚአብሔር ጋር በመሆናቸው ሲያሸንፉት እንዲህ አለ በነገስታት ዘመን አለ የሰማይ አምላክ ለዘላለም የማይፈርስ መንግስት ያስነሳል ያሳየኛል አለ የእግዚአብሔር ልጆች እንባ ከባድ ነው እግዚአብሔር ልጆች እንባ ከስናይፐር ይበልጣል። በፍጹም ልባችን ካለቀስን እግዚአብሔር ያን ነገር ያጠፈዋል በእኛ ላይ የመጣውን ጦር ይሰብረዋል አዎ ዘንዶ ሊነክሰን ይችላል ነገር ግን ነፍሳችን ማጥፋት አይችልም ስጋችን ሊቆስል ይችላል ነገር ግን መጉዳት አይችልም የእግዚአብሔር ልጆች ስለዚህ በእግዚአብሔር መታመን ያስፈልገናል የእግዚአብሔር ልጆች በእግዚአብሔር መታመን ያስፈልገናል በዚህ ዘመን ወሩም የስደት ወር ስለሆነ እንደው ስለ ስደት አንዳንድ ነገር ብንል ደስ ይለኛል አንደኛው የስደት መንስኤው በድንቁርና ላይ የተመሰረተ የዘመን ወለድ አንባገነኖች መሰሎቻቸውና ቅርጽ የሌለው አስከፊ ትእዛዝ ነው እግዚአብሔር ልጆች ቅርጽ የሌለው አስከፊ አገዛዝ አዎ እያየን ነው ቀለም የቆጠረው ሀገሩን ለቆ ሲሰደድ እናያለን ቀለም ያልቆጠረው ጫካ ሲገባ እናያለን ይህ ከምን የመጣ ነው አገዛዙ ትክክል ስላልሆነ አገዛዙ በእግዚአብሔር ትእዛዝ ስላልሆነ አገዛዙ ድሃ እየተበደለበት አሁ አገዛዙ ፍርድ እየጎደለበት አገዛዙ በደም ስለሆነ የእግዚአብሔር ልጆች በደም ስለሆነ ነው አንደኛው የስደት መንስ ነው የእግዚአብሔር ልጆች ስንቶቹ የቤተ ክርስቲያን አባቶች የሀገር ተቆርቋሪዎች ሊቃውንቶች በዓለማዊም ሊቃውንቶች ሊቃውንቶች የሆኑ ሰዎች ኢትዮጵያ አላጣችን በምን የተነሳ ሰላም በማጣት ፍትህ በማጣት ስንቶቹ ኢትዮጵያን ከሌሎቹ አገር እኩል ለማድረግ የሚሮጡ የሚገሰግሱ ወገኖቻችን ተሰደው በባይድ ሀገር እየኖሩ አደል ያሉት ይህ ከምን የተነሳ ነው ፍትህ ስለጎደል እውነት ስለጠፋች ውሸት ስለጎላ እውነት ስለ እውነት ውሸት ደግሞ በአለም ላይ ስለሰፈነ ነው ልጆች ነገር ግን እውነትና ፀሐይ እየቀደም ትወጣለ ይችላሉ አባቶቻችን አየ እየቀደም ወጣ ለካ ጠቅመናን ያልነው የሚጎዳን ነበረ ለካ ያወጣናን ያል የሚጥለን ነበረ ለካ ያነሳናን ያል የሚጥለን ነበር እግዚአብሔር ልጆች ዘያነት ስኦ እንህዝብ ለነዳይ ወአሌሎ መሬን ለምስኪን በዚህ በመዝሙር ሰማንያ ላይ የምናገኘው ቃል አለ ዛ ለነዳይ ዛ አነሶ ምር ለነዳይ ዋሊሎ ምር ለምስኪት ሰዎች የጣሉትን የሚያነሳ ሰዎች የረሱትን የሚያስታውስ ሰዎች ያገለሉትን የሚያቅፍ አምላክ አለን ኢትዮጵያ ውስጥ አለ አዎ ቅዱስ ዳዊት በዚህ በመዝሙር 73 ቁጥር 14 ላይ እንዲሚል ቃል አለ ወው አለ አምላክ ወይ ለኢትዮጵያ ህዝቦች የሰጣቸው ሲሳይ ምንኛ የበዛ ነው አለ አዎ ኢትዮጵያውያን ያ የተሰጠን ምድራዊ ሀብት አይደለም ራሱ ባለቤት የተሰቀለበት መስቀል ያለው የትም አይደለም እኮ ኢትዮጵያ ውስጥ ነው የትም አይደለም ኢትዮጵያ ውስጥ ነው ያለው ቀን ደብረ ከርቤ ላይ ኔ ለጣወት ለውሸት የማትመች ጣወቱን ድቅቅ አድርጋ አመድ ያደረገች የእናታችን የቅድስን ግል ማርያም ጽላት ያለው እኮ ኢትዮጵያ ውስጥ ነው አክሱም ሰው ላይ ስንድ የምናገኘው ነገር ግን ለፖለቲካ ፍጆት ይመቻቸው ዘንድ ሰዎች አማራ ትግሬ ኦሮሞ እያሉ ከፋፈሉት አይደለም እኛ በእውነት ነው ምላቸው ኦርቶዶክሳውያን በዚህ ምድር ላይ ስንኖር ክርስትናን በተግባር የምንኖር ከሆነ ይህ ዘረኝነት እኛን አይመጥነንም እኛ የእግዚአብሔርነት ስንኖርም የእግዚአብሔርነን ስንሞትም ነ መታወቂያችንን መንግስት ተሰማያትናት ናት የእግዚአብሔር ልጆች ማንም ፈልጎ ኦሮሞ ይሄ ነው የለም ማንም ፈልጎ ትግሬ የሆነ የለም አማራ የሆነ የለም አንተ የተከበር ሰው ከወንክ ደግሞ የእግዚአብሔርን ትእዛዝ ማክበር ግድላል ከዝሙቱ ውጣ ከውሸቱ ውጣ ጧት ተነስተ ስለ ስጋ የምታስብ ሳይሆን ስለ ነፍስ የምትጨነቅ መሆን አለበት አሁን ችግር የሆነው እንቅልፋችን ስነሳ እግዚአብሔር ማመስገን ተውነት ረሳ ነው ጠላት ዳብሎስ ተቆጣጠረ ገና ከፍራሻችን ስነሳ ገና አይናችን ሳይገለጽ ስልካችን ፍልጋ ሆነ አ የጸሎትን መጽሐፍ እናንሳ የግዚአብሔር ልጆች ለእኔና ለእናንተ እኮ የተሰጠን የጸሎት ስርዓት አለ ሰባት ጊዜ ልንጸልይ ግዴታ አለብን የግዚአብሔር ልጆች ያ ካልሆነ ግን መሰደድ አለ እኛ አሁን እየተሰደድን ያለ ወደ ኃጢአቱ መንደር ሆነ ወደ ጽድቁ እንድንሰደድ ቅዱስ አምላካችን ይርዳን እግዚአብሔር ልጆች ሁለተኛው ደግሞ ተፈጥሮ የመዛባት በኢኮኖሚ ችግር ሰው የሚፈልገው ነገር ሳይሟላለ ሲቀ ስደትን ይመርጣል ስደትን ከምንመርጥ እግዚአብሔርን የሚያስፈልገን እንዲያሟለን ከልባችን እንድናለቅሱ ይርዳን እግዚአብሔር ልጆች ዘመነ ዮሐንስ የሰላም የፍቅር እንዲሆንልን እርሱ ይርዳን የጠመመው ቀንቶ የጎደለው ሞልቶ እግዚአብሔር አምላክ ወደ ዘመነ ማቴዎስ ሀገራችን ሰላሙና አባቶቻችን በመንበራቸው ተከብረው ናታችን ቅዱስ ቤተክርስቲያን ተከብራ መብቷ ተጠብቆላት እግዚአብሔር አምላክ የእሷን መብት የሚጠብቅ ንጉሥ እርሱ ያምጣል እንደ ሄሮድስ ያለ ንጉስ ሳይሆን እንደ ነቢዩ ሙሴ ያለን ንጉሥ እግዚአብሔር አምላክ ያምጣለን በስም ሳይሆን በተግባር የሚሰሩ ነገስታትን እግዚአብሔር አምላክ ያብዛለን ያስተማረን የመከረን ቅዱስ አምላካችን ይክበር ይመስገን ወስባት ለእግዚአብሔር ወለውላድ ድንግል ወለመስቀሉ ክቡር ይቆየ